የሚሆንበት ዘመን መጥቷል 2016 ከዚህ ጊዜ በኋላ ተረተረትም ይመስል በብልሃት የተነገረ ሳይሆን ይኸው ዳሰኸው አይተኸው ነክተኸው በልዩነት ታመልከዋለህ እንደ ትላንት የማያየው ሰው ማን ነው ካላችሁ የተወራረደ ሰው የጨከነ ሰው የወሰነ ሰው የወገነ ሰው ብዙ ነገር የጣለ ሰው እንደ ትላንት ሳይሆን በልዩነት ያየዋል ያየው ሰው የመጀመሪያ ያየው ሰው ምንድነው መሰላችሁ ራሱን ይጥላል ያየኸው ቀን ትምክህት አይዝም ትዕቢት አይዝም ይሁኝ አትልም ያየኸው ቀን ትፈራዋለህ እውነተኛ የእግዚአብሔር ፍርሃት ይገባባል እውነተኛ ማየት ያየው ሰው ክብር ያገኘዋል ክብር ማለት በመለኮት ዓለም በሚገርም ግርማ በገናና ክብር ከሱ ጋር በደመና ውስጥ መኖር ነው እውነተኛ ማየት ያየው ሰው ከበረከቱ ጋር ነው የሚገናኘው ክብር ናፍቃችሁ ከሆነ በረከት ናፍቃችሁ ከሆነ መርገም እንዲሰበርላችሁ ከሆነ አይታችሁ አንዳንዶች አይተው ያሳያሉ ለቀጣይ ዘመን ለራስ ብቻ የምታይበት አይደለም አይተ የምታሳይበት የአዲስ ኪዳኑ ቅባት ትራንስፈር ያደርጋል ያየው ያሳያል ያየው ደግሞ አብልጦ ያያል ያለው ሰው ጨበጥ አርግና ተዘጋጅ በሉት እስቲ ድጋሙ ተዘጋጅ በሉት እስቲ ተዘጋጅ በሉት እስቲ ተዘጋጅ በሏት ህይወትሽ ላይ በሏት ቤትሽ ላይ በሉ ጓዳ ላይ በሉት ነገር ላይ በሉት ተአምራት ሊሆን ነው ሊጀምር ነው በሉት ልታይ ነው በሉት ድንቅ ስራውን በሉት ልታይ ነው በሉት ሃሌሉያ ጭንቃላ ካፍላችሁና ከዛ እንጸልያለን ግዴላችሁ እስቲ አንተ ሰው ብድግ በል ራስ አው ሃሌሉያ ያየኛል እታያለሁ ይሄን ድምጽ ነው የምሰማው ያየኛል እታያለሁ በሰውኛ ምንም የጎደለ አትመስልም ነገር ግን በብዙ ጥያቄ ውስጥ ተቆመ ነው ያየሁት ጌታ እንዲያለ ለጥያቄ መልስ ሆኜ መጥቻለሁ ደግሞ መልስ ሆኖ የመጣው የሚታይ ነገር ይዞ ነው ዝም ብሎ ድምጽ ብቻ ሆኖ አይደለም ይሄ ምሽት የማየት ምሽት ነው የስብከቴም ርዕስ እንዲህ ነው የሚለው ያየው ሰው ነው የሚለው ያየው ሰው ይሄ የስብከቴ ርዕስ ነው ያየው ሰው ይኸውልህ ደግሞ የሚመጣው ድምጽ ብቻ ሆኖ አይደለም በአይን የሚታይ የሚጨበጥ የሚዳሰስ በዚህ ምሽት ይዞ መጥቷል መልስ ሆኜ መጥቻለሁ ይልሃል ሲሆነ በልዋ ድጋም እስቲ እሺ ይሄን ቃል አንብብ ግድ የላችሁ ራዕይ ምዕራፍ 1 ላይ ያለ ቃል ነው ካለውና ከነበረው ምዕራፍ 5 ቁጥር 5 ጀምሮ ነው ማነበው ካለውና ከነበረው ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታን በኩር የምድርም ነገስት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን አሜን ይባላል እንዲህ አይነት ሰላምታ ማንም አይሰጣችሁም ዮሐንስ በመንፈስ እየሰጣችሁ ነው አሜን በሉዋ ለወደደን ከኃጢአታችንም በደሙ ላጠበን መንግስታትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን አሜን እነሆ ከደመና ጋር ይመጣል አይን ሁሉ የወጉትን ያዩታል ሃሌሉያ ያዩታል የምድርም ወገኖች ሁሉ ስለርሱ ዋይ ዋይ ይላሉ አዎን አሜን ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል እኔ ወንድማችሁ የሆንኩ ከናንተም ጋር አብሬ መከራውን መንግስቱን የኢየሱስ ክርስቶስን ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃል ስለ ኢየሱስ ምስክር ፊጥሞ በምትባል ደሴት ነበርኩ በጌታ ቀን በመንፈስ ነበርኩ በኋላዬም የመለከት ድምጽ የሚመስል ታላቅ ድምጽ ሰማሁ እንዲህም የምታየውን በመጽሐፍ ጻፍ ሃሌሉያ አጠገብ ያለው ሰው ጨበጥ አድርጉና ከዚህ በኋላ በሉት የምትሰማው ብቻ አይደለም በሉት የምታየው ይበዛል በሉት ከዚህ በኋላ የምታየውን በሉት በመረጃ በማስረጃ እጅ ይገባል ይቀመጣል ለትውልድ ይሆናል የማየት ጊዜ ነው በሉት እንዳየሰው እምትኖርበት በሉት ሰዓት ደርሷል በሉት ሃሌሉያ የምታየውን በመጽሐፍ ጻፍ ወደ ኤፌሶን ወደ ሰርሜኔስ
ወደ ጴርጋሞን ወደ ቲያጥሮን ወደ ሰርዴስ ወደ ፊላዴልፊያም ወደ ሎዶቅያም በእስያ ወዳሉት ወደ 7ቱ አብያተ ክርስቲያናት ላካለኝ። የሚናገረኝ ድምጽ ለማየት ዞር አልኩ። ዞርም ብዬ 7 የወርቅ መቅረዞች አየው። በመቅረዞች መካከል የሰው ልጅ የሚመስል አየው። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። አይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስል ነበር። ድምጹም እንደ ብዙ ውሆች ድምጽ ነበር። በቀኝ እጁም 7 ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበር። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ሃሌሉያ! ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ሃሌሉያ! ያየው ሰው ምናልባት ከዚህ በፊት በገባን መጠን አይተነው ሊሆን ይችላል። በገባን መጠን ሰምተን ሊሆን ይችላል። የጌታ መንፈስ እንዲህ ብሎኛል። እኔ ዛሬ እንደምሰብከው ይሄን ቃል አላውቅም ነበር፣ ግን በጣም ሰሞኑን ውስጥ ሞልቶ በእግዚአብሔር መንፈስ ስቃትት ነበር። እግዚአብሔር በልዩነት የሚያዩ ሰዎችን አይተውት ደግሞ የሚለወጡ እንደሌላ ሰው የሚሆኑ ሰዎችን ይኸውላችሁ 2016 ልዩነት የሚያመጡ ሰዎች ሰምተው ብቻ አይደለም አይተውት ይመሰክሩለታል። አማኝ ካለ አሜን ይበላ። ክብር ለጌታ ይሁን። ዮሐንስ እዚህ ክፍል ላይ ያው በጌታ ቀን በፊጥሞ ነበርኩ ነው የሚለው። እኔ ወደ ትምህርት አይደለም ጥቂት ስብከቶች ነው መስብካችሁ፣ ወደ ትምህርት አልሄድም። በፊጥሞ ነበር። ይሄንን የዮሐንስን መልእክት ሙሉን ስታዩ ዮሐንስ ከማየቱና ካየ በኋላ ኮምፕሊትሊ ለውጥ ነበረው። ክብር ለጌታ ይሁን። ዮሐንስ ኢየሱስን ራእይ ምዕራፍ 1 ላይ አይደለም ያየው። ዮሐንስ ኢየሱስን የሚገርመው ወደ ደረቱ ተጠግቶ ጠጋ ብሎ ቴስት አድርጎት ያውቃል። አሁን ግን ያየው እይታ ይለያል። በጌታ በኢየሱስ ስም አጠገብ ያለው ሰው ነካ አድርጉት፣ እይታ ሊለይ ነው በሉት። እኔ እንዲህ ብሎኛል፣ ከብዙ ሰዎች ላይ ቅርፊት ወደቀ። ያው ዮሐንስ ኢየሱስን ያየው ራእይ ምዕራፍ 1 ላይ አይደለም። የሚገርመው ዮሐንስ ኢየሱስን ያየው ኢየሱስ በዮሐንስ እጅ በመጥምቁ ዮሐንስ እጅ ከተጠመቀ ጊዜ ጀምሮ ከ12ቱ ደቀ መዛሙርቶች ጋር ይተዋወቃሉ። ኢየሱስን ያውቀዋል። ኢየሱስም አብልጦ ደግሞ ያውቀዋል። በተለይ ለኢየሱስ ዮሐንስና ጴጥሮስ ለየት ያሉ ነበሩ። የሚገርመው ለየት ያሉ ነበር። ለዚህ ነው ጴጥሮስ ሲናገር እንደዚህ ያለው፣ እኔ እማወራው ኢየሱስ የሰማሁት ብቻ አይደለም ያየሁት የዳሰስኩት በገናናው ክብሩ ማጃታ ካሲያ የሆነ ሰው እይታው ይቀየራል። ያው ያየው ሰውና ያውላችሁ እንደ ነገሩ ያየውና አጥብቆ ያየው ሰው የሚለይበት ዘመን መጥቷል። ወይኔ በጌታ በኢየሱስም ዛሬ ምሽት ሆነል። ለዚህ ነው አንደኛ ጴጥሮስ ላይ ዮሐንስ ሲናገር ጴጥሮስ ሲናገር እንዲህ አለው፣ እኔ ማወራው አለ እንደው ዝም ብዬ በብልሃት የተፈጠረን ተረት አይደለም እማወራላችሁ አለ። አይቼዋለሁ። መስማት ብቻ አይደለም አይቼዋለሁ፣ ዳስሼዋለሁ፣ ነክቼዋለሁ፣ ቴስት አድርጌዋለሁ። እሱ ብቻ አይደለም በገናናው ክብር። ትዝ ይላችኋል ማርቆስ ወንጌል ምዕራፍ 6 ድንገት ልብሱ ሲለወጥ 3 ሰዎችን ነው ይዞ የወጣው። ጴጥሮስ ዮሐንስና ያዕቆብን ነበር። ድንገት ማርቆስ ወንጌል ምዕራፍ 6 ከ2 ጀምሮ አንብቡት። ወደ ተራራም በወጡ ጊዜ እያዩት መልኩ ተቀየረባቸው። ጴጥሮስ ከትንሣኤ በፊት የኢየሱስን መልክ አይቷል። ለዚህ ነው ድፍረቱ የጨመረው። ለዚህ ነው ምንም እየወደቀ ቢነሳ ኃይሉ የጨመረው። እማወራው ብሎ የመሰከረው ዝም ብዬ ተረት አይደለም፣ በብልሃት የተጻፈ አይደለም። በአብ ቀኝ በክብር ተቀምጦ በገናናው ክብሩ የምወደው ልጄ ይሄ ነው እሱን ስሙት ብሎ አብ ራሱ ስለሱ ሲመሰክር አብሬው ቁጭ ብዬ ነክቼው ዳስሼው
ማጃብራዲያሳ እኔ ጨበጥ ነቅነቅ አድርገው እባክህ 2016 ከዚህ ዘመን በኋላ እኔ ዘመን እየጠራው አልነግርህም። ከዚህ ጊዜ በኋላ ተረተረትም ይመስል በብልሃት የተነገረ ሳይሆን ያው ዳሰኸው አይተኸው ነክተኸው በልዩነት ታመልከዋለህ። ጄባራዲያስ ሃሌሉያ። በመዝሙር ብቻ አይደለም ቼክ አድርገህ ነካክተህ ማራዲያስ እኔ የሆኑ ድርቅ ያሉ ሰዎች የሚያዩት ሰዓት መጥቷል። እንደማበሉኝ የተወጋውን ጎኑን እጄን ካልከተትኩ አላምንም አለ። አየነው እኮ አገኘነው እኮ ኢየሱስን የሞተውን በቃኛ የተጠረጠርነው በተዘጋ በር መጥቶ ሰላም ለእናንተ ይሁን ብሎ አገኘነው ሲሉ ኖ እኔ ካልነካሁት አለ ካልዳሰስኩት እንደውም ማለት ቼክ ካላረኩኝ የተወጋው እጁን ሳላይ ሳልነካ አለ አልሰማችሁም አላምንም አለ። አለማመንህን የሚወቅስ ጌታ አይደለም። አንዳንድ ጊዜ ባለማመን ምክንያት ምን ኮንናቸው ሰዎች አሉ። አለማመን አብልጦ ያስጠጋል። ለእንትና የሆነለት ለቶማስ አብልጦ ነው ያስጠጋው። እነሱ እኮ የመንካት እድል አላገኙም። ትዝ ይላችኋል ማርያም ረቡኒ ብላ እኮ እየሮጠች ስትሄድ አትንኪኝ ነው ያላት። ጃራዲያስ ድርቅ ብሎ ያመነውን ግን እንካነካዋለ። ኢየሱስ ጨካኝ አማኞች እዚህ ቤት ይወለዳሉ። አልገባም? ጨካኝ አማኝ ረቡኒ አወቀች። ድምፁን ስትሰማ ረቡኒ ብላ ጠርታው ልታቅፈው ስትል ገና ወደ አባትሽ ወደ አባቴ አላረኩም፣ ስለዚህ ምን አትበይኝ፣ አትንኪኝ። ለማርያም ያልተፈቀደላት ማንነት ለቶማስ ተፈቀደለት። ለምን መስላችሁ? ማየት አለብኝ ስላለ። የሚያዩ ሰዎች በልዩነት ይወለዳል። ወይኔ አልገባሽማ። በኢየሱስ ስም እንደ ትላንት አታዩም። እንደ ትላንት የማያየው ሰው ማን ነው ካላችሁ፣ የተወራረደ ሰው፣ የጨከነ ሰው፣ የወሰነ ሰው፣ የወገነ ሰው፣ ብዙ ነገር የጣለ ሰው እንደ ትላንት ሳይሆን በልዩነት ያየዋል። ስንት ሰው ከዚህ ዘመን በኋላ በልዩነት ማየት ተደበላልቆ የማያየው ጂብራዳጋስ ታዩታላችሁ። ዮሐንስም እንዲህ ነው የሆነው። ኢየሱስን የማያውቀው አይደለም። በፊጥሞ ደሴት እኔ ስለ ፊጥሞ ደሴት አላወራላችሁም። ምድረ በዳ ነው። በእስር የተጣለበት ቦታ ነው። ማንም ዞር ብሎ የማያየው ቦታ ነው። የሚገርመው እሱ ግን በተጣለበት ማንም በማያየው ምድረ በዳ በሆነው በግዞት በተጣለበት ስፍራ ላይ የሚገርመው የጌታ ቀን ነበረው። ጂብራዲያስ ታስር ያለው ብሎ አልተወም። የጌታ ቀን ነበረው። ምን ማለት መስላችሁ? የአምልኮ ቀን ነበረው። ከአባቱ ጋር የሚያወራበት ቀን ነበረው። እሱ ከአባቱ ጋር እንደ ትላንት ያወራ ያለ እንደሚያቀው እንደ ትላንት ሳይሆን እንደ ሌላ ሰው ተለውጦ መጣ። በጌታ በኢየሱስ ስም ታይዋለሽ። ያየው ሰው ህይወቱ ላይ የሆነ ነገር ይጀምራል። እስቲ አያዋለው በልዋ። ያየው ሰው ምንድነው የሚጀምረው? ትንሽ ነገር ላውራችሁ። እንደ ትምህርት የተዘጋጀው ስለሆነ ትንሽ ነገር ላውራችሁ። ያየው ሰው የመጀመሪያ ያየው ሰው ምንድነው መሰላችሁ የሚሆነው? ራሱን ይጥላል፣ ራሱን ይንቃል። በኢየሱስ አልገባህማ? ጨበጥ አርጋ አጠገብ ያለውን ሰው ነካ አርገው። ካየኸው በሉት ራስን ትጥላለህ፣ ራስን ትንቃለህ፣ ትጸጸታለህ። ሃሌሉያ። መጽሐፍ እንዲህ ነው የሚለው እኮ አይኖች ሁሉ የወጉትን ያዩታል አለ። የወጉትን ያዩታል ያለው የሚገርመው ገና ያልተፈጸመ ትንቢት ነው። ገና ፍጻሜ ያላገኘ ትንቢት ነው። የወጉት ያዩታል ያለው ስለ አይሁድ ነው። ስለ ራሱ ስለወጣበት ነው እየተናገረ ያለው። ባዩት ጊዜ ግን ምን ይሆናሉ? ወየው ወየው እያሉ በመጣ ጊዜ ማጃብራዲያስ ይጸጸታሉ። ጨበጥ አርግልኝ ነካ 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 አርገውና ካየኸው በሉት፣ ካየኸው በሉት እውነተኛ መውጣት መውደቅ፣ እውነተኛ ራስን መጣል፣ እውነተኛ በሱ እግር ስር የመጸጸት የመመለስ ህይወት ያገኝሃል በሉት። ዛሬ በጌታ ለዚህ ነው ልዩነት የሚሆነው። እንደ ትላንት አታየውም። እውነተኛ እይታ ያዩ ይመለሳሉ፣ ወደ ስፍራቸው ይገባሉ። እኔ ጌታ እንዲያለኝ ነው ስፍራ ስፍራ የሚይዙ። እኔ የሆነ በፈረንሳይኛ ነው እንደ እየሰበኩ ያለሁት፣ በአማርኛ ነው አይደል? እየገባችሁ ነው አይደል? እውነቴን ነው የምላችሁ።
የማየት ልዩነት ሲመጣ አንዳንድ ሰዎች ራሳቸውን ይጥላሉ። ይኸው የጸጸትና የመመለስ የንስሐ ህይወት ውስጥ ይገባሉ። ጂፕራዲያስ ሃሌሉያ። ያየኸው ቀን ትምክት አይዝም፣ ትቢት አይዝም። የሚገርመው ይሁኝ አትልም። ያየኸው ቀን ትፈራዋለህ። ሁለተኛ ያየኸው ቀን እውነተኛ የእግዚአብሔር ፍርሃት ይገባብሃል። ጨበጥ አርግና እውነት አይተኸዋል በሉት። አሁን ማየት ትናፍቃለህ በሉት። ራስን አዘጋጅ በሉት። እውነተኛ የማየት ናፍቆት ካለብህ በሉት የእግዚአብሔር ፍርሃት ይወድቅብሃል በሉት። ማራዲያስ ዛሬ በቤት እኮ የእግዚአብሔር ፍርሃት አልጠፋብንም። ደፋሮች አልሆንም። ለምን መሰላችሁ? በመዝሙር ተከበን፣ በትንቢት ተከበን፣ በብዙ ድንኳኖች ግርግር ተከበን። ያቀፉን ድንኳኖች እንጂ የቃሉና የእውነቱ መንፈስ አይደለም ያቀፈን። ለዚህ ነው ስታየው ራስን ከማንም ጋር አታወዳደርም፣ ትጥለዋለህ። ሁለተኛ ትፈራዋለህ። የሚያውቀውን ኢየሱስ በፊጥሞ ደሴት ሲያየው ራሱን ጣለ፣ ፈራ፣ እንደሞተ ሰው ሆኖ ወደቀ። በኢየሱስ ስም እጃችሁን ዘርጉ። ላዳጋስ እኔ ትበላለህ። ብዙ ሰው ዘመን ሲቀየር፣ አመት ሲቀየር፣ ወራት ሲቀየር የሚገርማችሁ ትበላለህ ብልህ ኖሮ ይሄን ድንኳን ትሞላ ነበር። እንዲህ ነው ማለት ትለወጣለህ፣ ትቀየራለህ፣ ለክብር ትሆናለህ፣ ከክብር ወደ ክብር ትለወጣለህ። ቀጣይ ዘመን የማየት ይሆንላችሁ። ሃሌሉያ። ሌላው ያየው ሰው እውነተኛ ማየት ያየው ሰው ክብር ያገኘዋል። ክብር ያገኘዋል። ክብር ያገኘዋል። አረ ክብር ያገኘዋል። ክብር ያገኘዋል። ስንት ሰው ክብር ይናፍቃል። ኢላሃ ደራባጃንያስ እኔ መኪና አላልኩም። ከመጣ ችግር የለም፣ ይሄው ተንብያለሁ፣ ችግር የለም። ግን መኪና አላልኩም። ክብር፣ ቅባት፣ ጠረኑ፣ መዓዛው፣ ሽታው፣ እሱነቱ፣ አባትነቱ ኤላጃ ብራዲያስ ስንት ሰው ይናፍቃል። ክብር ማለት እሱነቱን ቴስት ማድረግ ነው። ክብር ማለት አባትነቱን ማሽተት ነው። ክብር ማለት በመለኮት ዓለም በሚገርም ግርማ በገናና ክብር ከሱ ጋር በደመና ውስጥ መኖር ነው። በጌታ በኢየሱስ ስም እውነተኛ ማየት ያየው ሰው ይኸውላችሁ ድንች አይናፍቀውም፣ ዱባ አይናፍቀውም፣ ቆርቆሮ አይናፍቀውም። እውነተኛ ማየት ያየው ሰው ክብር ይናፍቀዋል። ጀላባዲያስ ጨበጣርግና ማየት ትናፍቃለህ በሉት። ያየው ሰው በሉት የሚያገኘው በሉት ክብር ነው በሉት፣ ቅባት ነው በሉት። ይሁንላችሁ። አረ አሜን ይሁንላችሁ። አረ አሜን ይሁንላችሁ። ያየው ሰው ቅባት ነው የሚያገኘው፣ ክብር ነው የሚያገኘው። እስቲ ክብር ያገኘኛል በሉ። ድገሙ እስቲ። ቅባት ያገኘኛል በሉ እስቲ። ድገሙ እስቲ። እውነተኛ ማየት ያየው ሰው ከበረከቱ ጋር ነው የሚገናኘው። ማጃ ብራዲያስ ከበረከቱ ጋር። እናንተ ሂዱና ስትፈልጉ አንብቡት መሳፍንት ምዕራፍ 13። ጭንገፋ ነው የሚሰበርለት፣ መርገም ነው የሚሰበርለት፣ በረከት ነው የሚያገኘው። ጨበጣር አጃጃጃ ራስ እየው በሉት፣ ራስ እየው በሉት። አገልጋይ ቢያይልህ በሉት፣ ነብይ ቢያይልህ በሉት፣ ለአንድ ቀን ነው በሉት። ራስ ስታየው በሉት ግን መርገም ይሰበራል በሉት፣ ጨለማ ይገፈፋል በሉት፣ ሞት ይሻራል በሉት። ራስ ስታየው በሉት ትባረካለህ በሉት፣ ለበረከት ትሆናለህ በሉት። ትዝላችኋል መሳፍንት ምዕራፍ 13 ላይ እናንተ ገብታችሁ አንብቡት። የሚገርመው መካን የነበሩ የማኑኤ ሚስት አንድ ቀን ማንን አየች? መልአኩን አየችው። መልአኩን አወራት። ሰምታ ማታቀውን በረከት ሰማች። መካን ነበሩ፣ ምንም የላቸውም። የሚገርመው ነገር እንደሚወልዱ እንደሚባረኩ በኢየሱስ ስም። ስታየው እኮ የመንደር ልጅ አትወልድም። አልገባም። ስታየው የአንድ ሳምንት ልጅ አትወልድም። ይኸው ስታየው ለትውልድ የሚሆን ነው የሚወለደው። አጠገብ ያለው ሰው ጨበጥ አድርግና ካየኸው በሉት የሰፈር ልጅ አትወልድም በሉት። በቃ ስታየው ሳምሶንን ነው የምትወልደው። ካንተ ሳምሶንን ይወለዳል። ስታየው ሳሙኤል ይወለዳል።
ማጃካታካስ አረ የማየት ዘመን ይሁንላችሁ። ብዙ ነገር ሆነ። እሷ ካየችው ከነገራት ሚስጥር ከሰማች በኋላ ሄዳ ለማን ነው ያበራችሁ? ለባሏ። ለኔም ምን ይበልልኝ ይገለጥልኝ። ማን ነው ጨካኝ ዛሬ እኔም ልየው የሚል ለኔም ይገለጥልኝ የሚል? ያ ሰው የሚያየው በረከት አለ። አረ አልገባህማ? አሁን እኮ የጴንጤ ጾም ይባላል። እቺ አመቱን ሙሉ አይጾምም። አመቱን ሙሉ ጳጉሜ 1 እስከ 5 ወይ እስከ 6 ሰዎቹም አውቀው የጴንጤ ጾም ይሉታል። ታውቃላችኋል? እየተቹን እኮ ነው። አዎ ይሉናል እኮ አይገርምም? እቺ ወቅትም ይሁንላችሁ። መቼስ ብዙ ነገር ስለጠፋብን ይሁንላችሁ። እቺ የኛ ቸርች ሰዎች ይሄንን ብቻ እንደማጾሙ እርግጠኛ ነኝ። ስለማውቅ ማለት ነው። ክብር ለጌታ ይሁን። ይሄን እንደማጾሙ ማለት ነው። ይሁን እሷንም ስትጾሙ ምንድነው የምትጠይቁት? ለሚቀጥለው አመት አጀንዳችሁ ላይ ምንድነው የተጻፈው? ምንድነው? እስቲ ቼክ አድርጉት ግቡና። ክብር ናፍቃችሁ ከሆነ በረከት ናፍቃችሁ ከሆነ መርገም እንዲሰበርላችሁ ከሆነ ታዩታላችሁ። አልገባህማ? ጁብራዳጋስ እኔ ሰሞኑን ነፍሴ በጣም ብዙ ነገር ሐሴት እያደረገች ነው። ወደ ኋላ ሁሉ የጌታ መንፈስ ይወስደኛል። እና ሆነ ትቢት ሊይዘኝ አይደለም፣ ግን ጌታ በህይወቴ የሰራው ነገር ያስደንቀኛል። ስለዚህ እንዳበደ ሰው መንገድ ላይም ዘምራለሁ፣ ቤቴም ይኸው ስመጣ እየዘመርኩ ነው የመጣሁት። እየዘመርኩ እንዳበደ ሰው ምድሬን ሳይዘምራለሁ። ለምን እንደሆነ ታውቃላችሁ? ስወራረድ እውነተኛ ሙርር ነው የምወራረደው። መገልበጥ ያለበትን ገልብጦ ነው የሚያሳየኝ። መነቀል ያለበትን ነቅሎ ነው የሚያሳየኝ። ስለ ራሴም ስለ ሌሎችም ስለ ምድሬም ብቻ አስቆጠረኝ። ማአት ነገር ወስዶ ወደ 90ዎቹ ቤት ሁሉ የጮኩትን ጩኸት አስቆጠረኝ። ማዳጋስ እኔ አላስተዋልኩትም። ለካ ሁሉ አካል ለብሷል። ሁሉን አይቼዋለሁ። ሁሉ ተፈጽሟል። በእያንዳንዷ ቀን በህይወቴ የሆነውን በጌታ በኢየሱስም ዛሬ አጀንዳችሁ በብታዩት ክብር ይለወጥ። ሃሌሉያ። የሰው እኔ ዝም ብዬ አይደለም ማሞድቀው ፊቱ እጽፋለሁ። የሚገርማችሁ ያላገቡ ጓደኞች እከሌ ታግባ። የሚገርመው ጾም ጸሎት የረጅም ዘመን እኮ ይጅል ድንገት አጀንዳውን ሳገኘው ራይት ተደርጓል። አተመስግኗል። ማታየው ምን አለ ልይካልክ በኢየሱስ ስም። አረ መንዝረው። አጠገብ ያለው ሰው መንዝረው በሉት እስቲ። ይሄ ጊዜ በሉት የምታይበት ጊዜ ነው። ድንቅ ስራውን በሉት። በሆነ ሰውዬ በኩል አይደለም በሉት። አንተው እጅ ላይ፣ አንተው አይን ላይ፣ አንተው ቤት ላይ ማየት ትጀምራለህ በሉት። ስለዚህ ማኑኤል ለኔም ምን ይበል ይገለጥልኝ አለ። የሚገርመው የመጣው በሴቲቷ በኩል ስለነበር አሁንም ለሴቲቷ ድንገት ተገለጠላት። ሊያወራት ሲል እዛው ጠብቀኝ፣ አንተን ለማየት የሚናፍቅ ማን አለ? ባሌ አለ። ጠራችሁ። መጥቷል በቀደሙ መልአክ ፈጥነና። አንዳንዶች አይተው ያሳያሉ። አልገባህም? ይኸውልህ ቀጣይ ዘመን ለራስ ብቻ የምታይበት አይደለም፣ አይተ የምታሳይበት። ዮሐንስ አይቶ ነው ያሳየው። ለራሱ ብቻ አይደለም ያየው። ዮሐንስ ለሰባቱ አብያተ ቤተክርስቲያን አይቷል። ዮሐንስ ለዘመን ፍጻሜ አይቷል። ማን ነው ዛሬ ጀግና ነብይ ከድንች አልፎ ከዱባ አልፎ ከዘይት አልፎ ከበርበሬ አልፎ ትውልድ ያስጨነቀውን ምድር ያስጨነቀውን ጄኔሬሽን ያስጨነቀውን የዘመን ፍጻሜን የትውልድ ፍጻሜን አይቶ የሚነግር ያየ ሰው ለራሱ ብቻ ሳይሆን ለሌላ ያሳያል። አልገባህማ? እስቲ አያለው በለኝ። እኔችም ብዬ ነው የምጨርሰው። ጠራችሁ። ሊያይ ሚናፍቃል። ምን በለው? ይኸው ቅድም ሲሉ ነበር። ቅድም ስትሉ አልነበር? ስራ ልታስተይን ነው። ካንቺ ጋር በዋልን ቁጥር ማየት እያበዛን ነው። እኛ ማየት መተንበይ ሙጃ ብራዲያስ ልማዳችን አይደለም፣ ግን አሁን ጀማመረን በኢየሱስ ሲሪየስ። ሁሉም ሰው እኮ ነው የቸርች ሰው ያያል። እዚህ ቸርች ማያይ ሰው የለም። ራባዲያስ ጃዲጋስ ለምን መሰላችሁ? የአዲስ ኪዳኑ ቅባት ይሄ ነው። የአዲስ ኪዳኑ ቅባት ትራንስፈር ያደርጋል። አንድ ሰውዬ ላይ ተቀምጦ አንድ ሰውዬ አይደለም የሚመለክበት። ያየው ያሳያል፣ ያየው ደግሞ አብልጦ ያያል። አላዳጋሲያ አልገባህማ? ወይኔ ጃታካሲያ
በጌታ በኢየሱስ ስም ማቻቴ ራሳ ካዲያሶባ 2016 ይሄ ጉባኤ በማየት ይሞላል። አልገባም። ቤት ውስጥ ታያለ፣ መንገድ ላይ ታያለ፣ ቢሮ ውስጥ ታያለ፣ ይኸው ታያለ። ጭፍራ ትበትናለ፣ አጋንንትን ትመታለ፣ መርገምን ትሰብራለ፣ ሞትን ትሽራለ። አይተውልህ አይደለም ታያለ። ጃራሳ ካዲያስ ታያለሽ። ይኸው እግዚአብሔር ምስክር ኃይለኛ ቅባት የሚመጣባቸው ላዳጋሽ ሲያኩራ ባቻናስ ተወራረዱ ሰዎች ከቅባት ሲገናኝ ፓቻት ፓላዲያ ፓቻታስ ኤላዛካቲያስ ነይ ማታሲ ብራዲያስ ይኸው እጥፍ ማየት ፓቻቲያስ ፓላዳስ ፓቻባ ነይ ይኸው የነቢያት ቅባት እቺ ልጅማ መጥቶባታል። ይኸው ሰጅ የነቢያት ቅባት ያራሳታካስ ነይሮት ግድልሽ እስቲ ታያለ በሉታ እጫራ ቅባት አልነካችሁም። ነይ ባክሽን። ስታዩ እኮ እንደ ሞተ ሰው ነው የምትሆኘው። ልታድሪ ትችያለሽ። ይኸው ላቻ ፕራዲያስ ይኸው እስቲ እባክህ አያለው በለኛ። እኔ ስላንቺ ምጥ ይሶኛል አሁን ቻታካሲያ ይኸው መስሪያ ቤት ውስጥ አጋንንት ሲጮህ አየው ባላዳጋሴ ካንዳ እንዲህ ያለኝ ነው ጌታ። 2016 መናፍስትን የሚለዩ የመናፍስት ዓለም ላይ በልዩነት ይኸው እስቲ አያለው በለኛ። ባክህ ቃቃ እየተጫወትኩ እንዳይመስልህ። የሚያዩ ሰዎች እየተወለዱ ነው። የሚያዩ ሰዎች በልዩነት የሚያዩ አጋንንት ላይ የሚገለጡ፣ ጨለማው ላይ የሚገለጡ፣ መናፍስቱ ላይ የሚገለጡ፣ ጭፍራ የሚበትኑ፣ ክፉን የሚመቱ፣ በልዩነት የሚወጡ ሼባራዲያስ ራባካታካስ ቺላዲያስ ተራ ሰውነት የሰለቻችሁ ሰዎች ተዘጋጁ። የእግዚአብሔር ሰው ዘማሪ በደንብ ስማኝ። አሁን የምትቆምበት መድረክ ዘምረ ብቻ ለምትወርደው የጌታ መንፈስ እያለኝ ነው፣ እንዲህ እያለኝ ነው። ይተነብያል፣ አጋንንት ይጮሃል፣ እሱ ይዘምራል። መናፍስቶች ይመታሉ፣ ይወድቃሉ። ሻባጋዲያስ እንካ ይኸው እዚህ ልጅ ላይ የወንጌል ቅባት ሲገባየው፣ የወንጌል እሳት ሲገባየው ኢራዳጋስ ቻላዲያስ ጠራችሁ። ማኑ ይሄን ጠራችሁ። የሚጠሩ ሰዎች፣ አይተው የሚያሳዩ ሰዎች እዚህ ቤት ይወለዳሉ። ሃሌሉያ ይወለዳሉ። እኔ ነኝ የሚል አሜን ይበል። የወንጌል እሳት ይኸውልህ። ዝም ብለህ ነው ወንጌል የምታወራው። ዝም ብለህ ይኸው ማቆም አትችልም። ስላየው ነው ማቆም አትችልም። እዛም ሰፈር ይኸውልህ እንዴት እንደተለወጥክ ሳታውቅ የወንጌል እሳት ላይ ወደቀክ። ሻዳጋስ ማዲያስ ሃሌሉያ። ዝም ብሎ ኖርማል ሰው መሆን አይበቃችሁም? እግዚአብሔር ልዩነት ያምጣ። ቤታችሁ ላይ ልዩነት፣ ጓዳችሁ ላይ ልዩነት። ማራባቲያስ
ያየው ሰው በደንብ ስሙ ያየው ሰው ራባጃዳ ጋሲያ ፈውሱኝ እያለ አይመጣም። የፈውስ አገልጋይ ሆኖ ይመለሳል። የሆነ ቀን የፈውስ አገልጋይ ሆኖ እኔ ጋር እንዳትመጪ ሂጂና የሱን እግር ያሽው የዘማሪውን እግር ያሽው እግር ያሽ ሳት ሲወድቅ እግር ያሽው ጉልበቱን ያሽው ቻታ ካራሳ ካዱራ ባጃኒያሳ ጀላላላላላ ቦስያ የማይለመድ ጌታ ወደ ህይወቷ ሲመጣየው አታቻታ ካሲያ አዲያሎ ማሃዳጋቺ ለሃዶሳ ማሃዳጋስ እስቲ ተራ ሰው መሆን በቃኝ በሉ። እስቲ ማየት እፈልጋለሁ፣ መለወጥ እፈልጋለሁ። የእግዚአብሔርን ድንቅ ስራ በአይናችሁ ታያላችሁ። የእግዚአብሔርን ድንቅ ስራ በአይናችሁ ታያላችሁ። የእግዚአብሔርን ድንቅ ስራ በአይናችሁ ታያላችሁ። ያየው ሰው የእግዚአብሔርን ድንቅ ስራ በአይኑ ያያል። ራሱ ያያል፣ ራሱ ይነካል፣ ራሱ ይዳስሳል። ለዮሐንስ እንደሱ ነው የሆነለት። ዛሬ ምሽት ይሁንላችሁ። እኔ እየጨረስኩ ነው። ይሁንላችሁ። ከዚህ አላልፍም። ይሁንላችሁ። በልዩነት መነካት ይሁንላችሁ። በልዩነት መነካት ይሁንላችሁ። በልዩነት መለወጥ ይሁንላችሁ። በልዩነት መዳሰስ ይሁንላችሁ። ዛሬ እንዳታዩ የከለከለ ይመታ በኢየሱስ ስም ይመታ። ከቤታችሁ ይመታ፣ ከጓዳችሁ ይመታ በኢየሱስ ስም ይመታ። ከትዳራችሁ ይመታ በኢየሱስ ስም ይመታ። ከልጆቻችሁ ይመታ፣ ከትውልዳችሁ ይመታ፣ ከአገልግሎታችሁ ይመታ። ራሻዳጋሲያ ኮንዳ ኤላዳራሳ ካዲላባሲያ ሃሌሉያ። ያየኸው ሰዓት ገዳይ አይደለም የምትሆነው። ካየኸው እየሞትክ ታኖራለህ። በደማስቆ ሜዳ ላይ ምድረ በዳ ላይ እግዚአብሔር ሳኦልን ሲገናኘው ከዓይኑ ላይ ቅርፊቱን ሲጥል የራሱን ሳይሆን የእግዚአብሔርን ካየ በኋላ ጳውሎስ እንዲህ አለ፣ ከእንግዲህ በኋላ አለ እኔ ለራሴ አልኖርም። ያየው ሰው ለራሱ አይኖርም። እግዚአብሔር ሰልፍሽነትን ከምድሬ ይመተዋል፣ ከቤተ ክርስቲያን ላይ ይመተዋል። ወጋሁኝ። በደማስቆ ምድረ በዳ ሊገድል ነበር የሚሮጠው። እናንተ ያየው ሰው አይገድልም፣ እየሞተ ያድናል። በደማስቆ ምድረ በዳ ኢየሱስ ከተገለጠለት በኋላ ቅርፊት ከዓይኑ ከወደቀ በኋላ ኢየሱስን ካየ በኋላ የሚገርመው ጳውሎስ ወይም የትላንቱ ሳኦል የሚገርመው ነገር እሱ የሞተ ሌሎችን ያኖር ነበር። ዛሬ ቤተ ክርስቲያን ውስጥ እየገደሉ የሚኖሩ እየጨረሱ የሚኖሩ ከቤተ ክርስቲያን እያሳደዱ የሚኖሩ ለራሳቸው የሚደልቡ ያላዩት ዛፍ ሲወዛወዝ ያዩ እውነት ያላዩት እንደ ዮሐንስ ያላዩ የጌታ መንፈስ እንዲህ ብሎኛል፣ ከመንገዴ ላይ ዞር አደርጋቸዋለሁ። እንቅፋቶቼ ናቸው፣ አነሳቸዋለሁ አለ። ሌላውን እየበሉ ሌላውን እየገደሉ እነሱ እየኖሩ ያሉ ማታካስ ዞር ያደርጋቸዋል። አይተው የሚያሳዩ ጨካኞች እየሞቱ እነሱ እየሞቱ ሌላውን የሚያኖሩ መልካም እረኞች እግዚአብሔር ከቤቱ ያስነሳል። ማታካስ ሲብራዲያስ ማን ነው ይሄ መንፈስ እንዲያገኘው የሚፈልግ? ኤላታጋባስ ይሄ ጊዜ የልዩነት ጊዜ ነው። ምን ልታዩ ትናፍቃላችሁ? ምን ርባችኋል? ያየው ሰው እየሞተ ያኖራል። ጳውሎስ ለዚህ ነው እንዲህ አለ። የትላንቱ ሳውል በሞት ጥቅሜ ነው አለ። ሞቱ ራሱ ጥቅሙ እንደሆነ ያውቃል። ሌላውን ገሎ አይኖርም፣ ወደ ጥቅሙ ዓለም ይገባል። በሞት ለኔ ጥቅሜ ነው አለ። ብኖር ግን ለእናንተ ጠቅማችኋለሁ። ኤላባዳጋስ ያየው ሰው ንግግሩ ይለያል፣ ቋንቋው ይለያል፣ አኗኗሩ ይለያል። ዛሬ አይተኸዋል ወይ? አይተሽዋል ወይ? ካየሽው እኮ እኔ ካልኖርኩ ሰርዶ አይብቀላትም። ለራስሽ እየበላሽ አትኖሪም፣ ለራስሽ እየደለብሽ አትኖሪም። እየኖርሽ ታኖሪያለሽ፣ እየሞትሽ ታኖሪያለሽ። ራባዛ ካዲጋ ባሳ ካንዳ አልገባማ። ያየው ሰው ራባ ጋዲያ ቦሳ ቤትና መኪና ላይ
ከደረሰ በኋላ ተረከዙን አይደለም ያነሳበት። ጁብራዳጋስ ያየው ሰው ለሌሎች ይተርፋል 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 ይተርፋል። ነካርግና አይተኸዋል ወይ በሉት። ዛሬ ያየው ሰው ልዩነት እሱ ህይወት ላይ ይመጣል። የጌታ መንፈስ እንዲያለኝ ይሄው እግዚአብሔር ምስክሬ ብለስድ የምትሆኑ ሰዎች አላችሁ እና እስቲ አንተ ሰው እየሮጥክ አዎ ትንቢት ጠግበሃል። ሰምተ ብዙ ትንቢት ጠግበሃል። አሁን የመስማት ዘመን አይደለም የማየት ጊዜ ነው። በርግጥ ታየዋል። ስታይ ደግሞ ልትጨብጠው ልትዳስሰው ልትነካው ወደ በረከት ልትገባ ለብዙዎች የሚቆረስ እንጀራ ይዘህ ልትወጣ ታየዋል። ኤላባዲያስ እስቲ አየዋለሁ በሉ። እስቲ ለጌታ ክብር ስጡ። እስቲ ና ማራዳጋስ ሃሌሉያ። የጌታ መንፈስ እንዲህ አለኝ ጌታን ታየዋለህ። እንደ ትላንት አትኖርም። እንደ ትላንት ከኖርክ ከባድ ነው። ትዝ ይላችኋል ያቺ የበለዓም አህያ ትዝ ትላችኋለች። በለዓም እየደበደበ ያዛታል። አንዳንድ ነገሮቻችን አልታዘዝ ያሉት ከነገሮቹ ይልቅ እኛ እንድናየው ነው። አልገባህማ? አንተ እንድታየው ነው፣ አይተኸው እንድትመለስ ነው። ከዚህ በኋላ እንደ በለዓም አህያ ነው እግዚአብሔር ከፊትም ይቆመው። ብትደበድበውም አይሄድም። ምን አይነት መገለጥ ነው? እኔ አምጥቼ አላውቅም። ብትደበድበውም አይሄድም። ነገሩ ራሱ አፉን ከፍቶ ካየኸኝ እየኝ፣ ከሰማኸኝ ስማኝ፣ ከኖርክ ኑር ብሎ ነገሩ ራሱ አፉን ከፍቶ ያወራሃል። አፉን ከፍቶ እሱ ከማውራቱ በፊት እግዚአብሔር በልዩነት አይንህን ይከፍተዋል። ልዩነት ሊሆን ነው። እንዲህ ነው ያለኝ ከጡብ ረገጣ ህይወት አወጣዋለሁ አለኝ። ጄፕራዳጋስ ሃሌሉያ። ጨበጥ አርግና እየው በሉት። ካየኸው በሉት ትባረካለህ። ታሪክ ይቀየራል። መርገም ይሰበራል። ጨለማ ይገፈፋል። እግዚአብሔር ታምራት ያደርግልሃል በሉት። ለጌታ ክብር ስጡ። እስቲ በደንብ ክብር ስጡ። ስንት ሰው ማየት ናፍቋል? ኢየሱስ ጌታ ነው። እናንተ ወገኖቼ እናንተ ቤት ጌታ ሲገባ ያያየው መልስ ይዞ አዎ እናንተ ቤት ጌታ ራሱ ተራምዶ እጃችሁን ባፍ የሚያስጭነው ነገር በዚህ 2 ወር ይዞ ገባ። እዛ ጋር ብጫ ቲሸርት ብጫው እኔ ብቻህን ስታወራየው ብቻህን ከሰው ጋር እኮ አይደለም ብቻህን እንዲያርጌ እንደዚህ ያርጌ ስትደምር ስትቀንስ ስታባዛ የሚገርም ነገር ነው። ካልኩሌሽን እየሰራ የጌታ መንፈስ አንተ ከሰራው ካልኩሌሽን አልፎ ያስደንቃል እያለኝ ነው። እንዲህ የተጠበበ ነገር ውስጥ ተቀምጠ በካልኩሌሽን ዙሪያ ነው ያየው። ናስቲ የሮትክ ጁባራዳጋስ እችኛዋን ከዚች አርጌ ያችኛዋን ከዛች አርጌ እችኛዋን ከዚች አርጌ ያንተ ህይወት ነው። ና እሱን ምዕራፍ ጌታ ዘጋው። ልታየው ነው ጌታ እንዲያለኝ አስደንቀዋለሁ። ያየኛል ደግሞ ተገፍቷል አለኝ። ተገፍቶ ጥግ የሆነ ሰው ነው። ሰዎች ገፍተውታል። የዋህ ነው፣ ቅን ነው። ደግሞ ይጎዳል፣ ቶሎ ይጎዳል፣ ይሰበራል። ከዚህ የተነሳ ፈሪ ነው። ልክ እንደተቀመጠበት ወንበር ጥግ ይዟል። በብዙ ነገር በኢኮኖሚ ጥግ ይዟል፣ በአምልኮ ጥግ ይዟል፣ በህብረት ጥግ ይዟል፣ በጓደኛ ጥግ ይዟል። የጌታ መንፈስ በሙላት ወደፊት አመጣዋለሁ አለኝ። የምትባረክበት ዘመን ከፊት ለፊት መጣ። እኔ ብዙ ሰዎች እግር ላይ ዘይት ሲፈልቃየው እስቲ አንቺ ሴት ነይ እስቲ ምን አይነት ጉድ ራስሽ እንዲህ ያልሽኝ እሺ እጅሽን እንዲህ እዩ እስቲ ራስሽ እዩ ማራዲያስ ደመና የለም ንፋስ የለም። ይሄ ሸለቆ ውሃ ይሞላል። ቀጥል መንፈስ ቅዱስ። እኔ በእጆቿ ስራ ሲባርካት ነው ያየሁት፣ ሲያትረፈርፋት ይችላል እግዚአብሔር። ይሄው እያየሁ ነው። እጇ ላይ ካለ ነገር በረከት ሲወጣ አየሁ።
ትላንትናሽን አትደግሚው። ለጌታ ክብር ስጡ።